تهدد. ما استفدت اللي የቄጠላው አቀባበል በክብር እንግዳው ፊት እስኪያልፉ ድረስ ስለ ቄጠላ አጭር መረጃ ልስጣችሁ። ቄጠላ በሲዳማ ብሔር ዘንድ ከሚደረጉ ባህላዊ ጭፈራዎች አንዱ ሲሆን የራሱ የሆነ ያጨፋፈር ስርዓትም አለው። አንዱ በግጥም ያዘመ ሌሎች እየተቀበሉ በቅብብሎሽ የሚጨፈር ነው። የሚጨፍሩት ሰዎች ሁሉ ባህላዊ አልባሳት የሚለብሱ ሲሆን ጦር፣ ጋሻ፣ በትር እና የመሳሰሉ ቁሳቁሶች ይይዛሉ። የቄጠላ ስነ ስርዓት በተለያዩ ምክንያትና ወቅት ይጨፈራል። የተወሰኑ ምክንያቶችን ለማንሳት ለምሳሌ የቄጠላ ጭፈራ ከሚቀርብባቸው ስነ ስርዓቶች ውስጥ አንዱ የፍቼ ጨምበላላ በዓል በሚከበርበት ወቅት ነው። በተጨማሪ የተለያዩ የልማት ስራዎች በጋራ በሚከናወኑበት ወቅትም ተመሳሳይ የቄጠላ ጭፈራ ይካሄዳል። እንዳነሳውት ግጥምና ዜማው እንደየሁኔታውና የጭፈራው ምክንያት የሚለያይ ነው የሚሆነው። በሶስተኛ ደረጃ ለጀግና በሚደረግ አቀባበል ስነ ስርዓት ወቅትም ጀግናውን ማወደስና በቀጣይ የበለጠ ለማበረታታት ይህ የቄጠላ ጭፈራ የሚከወን ይሆናል። በተጨማሪም የወደዱትን የሚያከብሩትን ሰው በማሞገስ ጭምር ይህ የቄጠላ ጭፈራ ይቀርባል። አመድ አመድ አመድ
ሰዎቹ አትዳገን ባባ ሁርቱ ዳቡሹ ዳቡሹ ትዳገን ጎባ ሁርቱ ዳቡሹ አትዳይቷት ጎባ ሁርቱ Masirena ele vai chao Amadita Ahun yekarabe yallo kibur Dr. Abi Ahmed enkwan dena mattachu yalu new enkwan besalam mattu erso yeEthiopia mari bonu gize hagaritu teragagachna በጣም ደስ ብሎናል እንኳን ደህና መጣችሁ ባበሉ ተስተው ምላሽ እየሰጡ ይገኛሉ
ናቸው። ወረቡ ማልካ አቢ አቢ ንኪ ማልካ ቱኩ ናቸው። ወረቡ ማልካ ባህላዊ ቄጠላ ያቀረቡልንና የክብር እንግዳችንን በደማቅ አቀባበል ያጀቡ የሲዳማ የሀገር ሽማግሌዎችና የቄጠላ ተሳታፊዎችን እጅግ በጣም አድርገን እናመሰግናለን። በመራራ ክብራችን መሰረት በመቀጠል የሽማግሌዎችና የመጣቶችን ምርቃት ይቀርባል። እሱን ወደ ማስፈጸም እናመራለን። ያከናወኑልን አባቶችን በስተቀኝ በኩል እንድናስቀምጡልን ክፍት ቦታው ላይ አስቀምጡልን። ኤባ አሉኖ የሳይ ኖሬቲና ታይ ቡሽ ኦና አብዩ ቡሹ ዳይኖ ጎባቴ ጋሽቻና አሎ ወለከይ አርጉሶ ሞይ ነው እ አርጉሶ ሞይ አርጉሶ ሞይ ቢፋቢ ከራቢ ከራሶ ማጋኑ አርጉ ባይሮ ያደዋ ባይበ ሽሎቱ ባይበ ማጋኑ ማስሮ ገይ በሰተ ገይ አርጋ ገይ ከሽ ገይ ማጋኑ ባቶ ማኑ ባቶ ታቡቢ ባቶ ቶቡ ባቶ አትሎ ኢትዮጵያ ባቲ አትሎ ገራጋሽ ጋሾቱ አታይኮ ጋሾቱን ቢብ ቢፋል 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 አልጋ ወይ ባጋኑ እቲቲ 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 አፋል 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 እቲቲ እ ኩኩ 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 ሎ እታቲ ራቢ ከራ ሶይ ማጋኑ ሺማካኒ ጮራ አጋዲኖ ማንዱሎ ባውኖ ነ ሺማላጣ ታካሳሰሳይ ማታቲ ነው እትኒሮ ማጋኑ ሃላ ማራ ምራ ይኮሲ ማራ አልብሉ ጉሲ አልባሉ ጉሶ ሰጣሎቲ ሁንተቶ ቃ ጋሽቲ ነው ጋሾቴ ሁንተቶ ቃ ታኩኒ ንጉሲ ሃላሉ ንስራቱን ኦሶ ከተማርቶን ተለዶ አቶ ሽፈሩኒ አማራ መከ ጋሾቴ ያድጉኒ አማራ መከ ሱቱን አንገተረከ ከ ሃሪዮ ማጋሩ ማስሮሲ የየም አክንሳ የሰካይ ምቱ አተና ያነረ ማኑ ማና ሻኖ ጦቀባ ጦቀባ ያነረ ማኑ ማና ሻኖ ሪያኖ ማኑ ዳርጋት ባሮኖ ሃዱዋሮ ሬኖ ጃኖ ባሮ ሬኖ ጣሪ ባሮ ሬኖ ሺሙት ቺቃሴ ክንና ጦና አዳጋቾ ኩኒ ጋሾት አኳለቲና ማጋኑ እቲቾ እቲቲ ዳርጋ እቲቲ ከሁሉ በፊት እዚህ የተሰብሰበን ያለነው ታላቅ ጸጋና በረከት ያለበት ታሪካዊ የሆነ ስብሰባ ስለሆነ እኒህ ታላቁ ጠቅላይ ሚኒስትር
ወደዚህ ወደ ተባረከው ቦታ ሌሎች ሀገሮች እንደሄዱ ወደዚህም መጥተው በመካከላችን ሁላችንም ስለተገኘን ከፍተኛ በራሴና ከሌሎቹ ጋር ከፍ ያለ ምስጋና እና ደስታ እናቀርባለን። እግዚአብሔር ባርክ። ዘመዶቻችን በቋንቋው በሲዳመኛ ቋንቋ የተናገሩት በጣም እጅግ ደስ የሚል ይመስለኛል። ነፍሴ ሰምታለች በስጋዬ ባልሰማም። ስለዚህ አምላካችን እግዚአብሔር እኒሁ ታላቁ የሀገራችን ብርቅ የሆኑ በድንገት ብቅ ያሉ ጠቅላይ ሚኒስትር እሳቸውን በተመለከተ አጃቢዎቹን በተመለከተ እኛ የምንመርቀው ፈጣሪያችን አምላካችን የቡራኬ መሰረት ስለሆነ ሁሉንም በአንድ ላይ አድርጎ አንድነት አድርጎ ሀገሪቱ ሀገራችን መላ ኢትዮጵያ ሀገሪቱን ካለባት ችግር ለማላቀቅ ከፍተኛ የሆነ ስራ እንደሚሰሩ ሙሉ በሙሉ እናምናለን። እግዚአብሔር ከእርሶ ጋር ይሁን። ፈጣሪ ከእርሶ ጋር ይሁን። ስራዎትን ይባርክለዎት። በከፍተኛ ደረጃ መልካም መልካም የሆነ ነገር እየተነገረ ስለሆነ በእሱ አማካይነት ሁሉም አንድ ላይ ሆኖ ኢትዮጵያን ሀገራችንን አምላካችን እግዚአብሔር ፈጣሪያችን እግዚአብሔር በጸጋ በረድኤቱ እንዲጠብቅልን ቅዱስ ፈቃዱ ይሆንልን። እግዚአብሔር አምላክ እንኳን በሰላም አመጣዎት። አሁን በጸጋ ይጠብቀዎት። ረዥም ዕድሜ ሰጥቶ ስራዎ የተባረከ ያደርግልን። ለእሱ ለእግዚአብሔር ክብር ምስጋና ይሁን ዛሬም ዘወትም ለዘላለም አሜን። ስሚላህ ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ አላ ረሱልላህ ክቡር ዶክተር አብይ አህመድ ደቡብ ብሔር ብሔረሰብና ህዝባዊ ክልላዊ መንግስት ውቢቷን ሐዋሳ እንኳን ደህና ገቡ እንላለን። ህዝብ እንኳን ደስ አለ ይላለውኝ። ዶክተር አብይ አህመድ ከመጡበት ቀን ሰዓት ጀምሮ ሰላም ሰፍኖናል፣ ደስ ብሎናል። ትናንትና በተወሰነ ወራትና ሰዓታት በሀገራችን በተለያየ ቦታ ለተነሳ ጉዳይ ሙስሊም ክርስቲያኑ ሲጸልይና ሲያለቅስ ነበረ። ምን ነው እንደ ትናንትናም ወደ ቁስል ልንገባ ነው ወይ ብሎ ሲጸልይ ነበረ። ውሎም ሳያድር የጸሎታችን ፍሬ አገኝተናል። እንኳን ደስ አለን። ጠቅላይ ሚኒስቴርና ለሚኒስቴሮቹና ለሚመሩት ህዝብ ሰላም ከፈጣሪ ዘንድ እንዲወርድ እንኳን ደስ አለን። ዶክተር አብይ አህመድ የደቡብ ብሔር ብሔረሰብ ውቢቷን ሐዋሳ መጥተው ከእኛ ጋር በመሆን የተሰማን ደስታ ከመጠን በላይ ነው። ክልላችን የደቡብ ብሔር ብሔረሰብ 56ቱ ብሔረሰብ የእያንዳንዱ ቋንቋ እንዳለ አንድ ቋንቋ መግባቢያ አማርኛ ብሎ ተስማምቶ የሚናገርበት ህዝብ ነው። ለሌሎችም ዞን ክልሎች ትምህርትና ከነዚህ ደግሞ ትምህርታዊ አንዳንድ ሁኔታዎችን ማገኛት ለማስገኛት የሚያስችል ክልል ስለሆነ ሁላችንም እንኳን ደስ አለን እንኳን ደስ አለን ይላለሁ። አመሰግናለሁ። በዚህ ታላቅ ጉባኤ ላይ የእግዚአብሔር ሰላም ሆኖ ምሕረቱና ቸርነቱ በስቶ የተከበሩ እንግዶች በሰላም ወደዚህ ምድር ስለመጡና እኛም በሰላም ስለተገኘን ለፈጣሪያችን በሰማይ ክብር ይሁን። ከዚህ በመቀጠል አሁንም ወደፊትም የኢትዮጵያ ተስፋ እግዚአብሔር ነው።
ከዚያም በመቀጠል ደግሞ የኢትዮጵያን ሕዝብ ከእግዚአብሔር ኃላፊነትን ተቀብሎ የሚያስተዳድሩ ዛሬ በወንበር ላይ ያሉ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎችም ከእሳቸው ጋር የሚሰሩ ይሆናሉ። ስለዚህ እኛ ሁላችን በተለይም በደቡብ ከተማ አካባቢ የምንገኙ ሁላችን እንደ ቀድሞ እግዚአብሔር ከነርሱ ጋራ እንዲሆን፣ ሰላም በመድራችን ላይ እንዲሆን እንደ ቀድሞ የተጠበቀውን ጸሎት በእግዚአብሔር ፊት የምናደርግና ቀጣይነት ያለውን ጸሎት የምናሰማ ይሆናል ማለት ነው። እግዚአብሔር ኢትዮጵያን ይባርክ፣ እግዚአብሔር ደቡብን ይባርክ፣ እግዚአብሔር ሐዋሳን ይባርክ፣ እግዚአብሔር እነዚህን በፊታችን የተቀመጡ መሪዎችን ይባርካቸው። ሰላም ለኛ ይሆን። ተባረኩ። ዶክተር አብይ አህመድ የኢትዮጵያ ፌደራላዊ ዴሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ ክቡር አቶ ደሴ ዳልኬ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት ርዕሰ መስተዳድር፣ ክቡራን የፌደራልና የክልል ከፍተኛ የሥራ ኃላፊዎች፣ የሃይማኖት አባቶችና የአገር ሽማግሌዎች፣ ክቡራን በዚህ ደማቅ አቀባበል የታደማችሁ የክልላችን ነዋሪዎች፣ ይህ ወቅት በኢትዮጵያ ታሪካዊና ተምሳሌታዊ ወቅት ነው። ስጋትን ሽሮ ለውጡን አጠናክሮ የሚያስቀጥል ክስተት በሀገራችን የታሪክ ገጽ ላይ አዲስ ምዕራፍ የተጻፈበት። ይህ ምዕራፍ ለቀጣይ ትውልድ፣ ለአህጉራችን እንዲሁም ለመላው ዓለም ትምህርት አለው። ታሪካዊና ተምሳሌታዊ የስልጣን ሽግግር። ዛሬ ደግሞ የምንገኝበት ወቅት አንዱ ቀን ነው። የክልላችን ሕዝብ ተስፋና ደስታ በአደባባይ የታየበት። ክቡር አቶ ደሴ ዳልኬ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግሥት ርዕሰ መስተዳድር የእንኳን ደህና መጣችሁ መልእክት እንዲያስተላልፉና ለክልላችን ሕዝቦች መልእክት ያቀርቡ ዘንድ ክቡር ጠቅላይ ሚኒስትሩን እንዲጋብዙ በአክብሮት ጠይቃለሁ። አመሰግናለሁ። ክቡር ዶክተር አብይ አህመድ የኢትዮጵያ ፌደራላዊ ዴሞክራሲያዊ ሪፑብሊክ ጠቅላይ ሚኒስትር፣ ክቡራን የፌደራልና የክልል መንግስት ከፍተኛ ሥራ ኃላፊዎች፣ የተከበራችሁ የሐዋሳና አካባቢው ሕዝብ፣ የሃይማኖት አባቶችና የአገር ሽማግሌዎች፣ ክቡራን ከክልላችን ከተለያዩ አካባቢዎች ተወክላችሁ የመጣችሁ እንግዶችና የክልላችን ነዋሪዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ክቡር ጠቅላይ ሚኒስትራችን በሥራ ዘመናቸው ወደ ክልላችን የመጀመሪያቸው በሆነው ጉብኝታቸው ብሔር ብሔረሰቦችና ሕዝቦቿ ተዋደውና ተቻችሎ በአንድነት ወደምኖሩበት የኢትዮጵያ ብዙሃነት ነጸብራቅ ወደ ሆነችው በታላቋ ኢትዮጵያ እቅፍ ውስጥ በምትገኘው ኅብረ ብሔራዊቷ የአንድነት ተምሳሌት ትንሿ ኢትዮጵያ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መዲና ወደ ሆነችው ውቢቷ ሐዋሳ እንኳን ደህና መጡ እያልኩኝ የተሰማኝ ታላቅ ደስታ በክልሉ ሕዝብ መንግሥትና በራሴ ስም ለመግለጽ እወዳለሁ። ክልላችን ከተቋቋመበት ጊዜ አንስቶ ያጋጠሙትን ፈተናዎች ሁሉ በትግልና በብስለት እያለፈ በሕዝቦች መካከል ዲሞክራሲያዊ አንድነትን ይበልጥ እያጠናከረ እነሆ ብዙሃነት ውበት፣ ብዙሃነት ኃይል፣ እንዲሁም ብዙሃነት በአግባቡ ከተያዘ
ክፉንም ደጉንም በጋራ በመጋፈጥ በጋራ ማደግ መለወጥና በሂደት ወደ ብልጽግና ማምራት እንደሚቻል ምርጥ ተምሳሌት የሆነ ይገኛል። የክልላችን ህዝቦች የክልሉን ዲሞክራሲያዊ አንድነት ለማጠናከር የወሰዱት አቋም ለኢትዮጵያ አንድነት ያላቸው ጽኑ አቋም መለያ ነው። የክልሉ ህዝቦች በጨቋኝ ስራ ስር ሆነው እንኳን በጋራ ሆነው የኢትዮጵያን ሉዓላዊነት ለማስጠበቅና ህዝቦቿን ከጥቃት ለመከላከል መስዋዕትነት ከፍሏል። የክልላችን ወጣቶችም በአገራችን እኩልነትና ፍትህ እንዲሰፍን የህዝቦች ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ በለጋ ዕድሜያቸው መስዋዕት መሆናቸውና ዛሬ ለደረስንበት ምዕራፍ ትልቅ ዋጋ የከፈሉ መሆናቸውን ማወቅ ይቻላል። ዛሬም ቢሆን የክልላችን ብሔሮች ብሔረሰቦችና ህዝቦች ሰላም ለልማትና ለዲሞክራሲ ግንባታ እያበረከተ ያለው አስተዋጽኦ ነገ የተሻለች ኢትዮጵያ መፍጠር ይገባናል ከሚል እምነት መሆኑን ስታይ በየትኛውም ጊዜ በየትኛውም ሁኔታ የክልላችን ህዝቦች ለኢትዮጵያ ሰላም አንድነትና እድገት ጽኑ አቋም እንዳላቸው ማሳያ ነው። ክቡር ጠቅላይ ሚኒስትር፣ የክልላችን ህዝቦች ተጠቃሚነታቸውን የሚጎዱ ሙስናና ብልሹ አሰራር፣ የመልካም አስተዳደር እጦትና የአገልግሎት አሰጣጥ መጓደል ተቀርፎ ፍትሐዊ ተጠቃሚነትና ፍትሐዊ አገልግሎት እንዲረጋገጥላቸው ይፈልጋሉ። ይህን የህዝብ ፍላጎት ለማሟላት እየተሰሩ ያሉ ስራዎች ቢኖሩም በሚፈለገው ፍጥነትና መጠን ለውጥ ያመጣበት ባለመሆኑ የህዝባችን እርካታ በሚፈልገው ደረጃ አላረጋገጠንም። በህዝቡ ውስጥ የተፈጠረው የለውጥና ፍላጎት መነሻ በማካሄድ የተካሄደው ሰላማዊ የስልጣን ሽግግር የክልላችን ህዝቦች በደስታ ተቀብለውታል። ሽግግሩ በአገራችን ተፈጥሮ የነበረው አለመረጋጋት በህዝቡ ውስጥ የተፈጠረ ስጋትና ፍርሃት ቀርፎ አዲስ ተስፋና ራዕይ በህዝባችን ዘንድ ፈንጥቋል። በእርግጥ ይህ ትልቅ አገራዊ ኃላፊነት በእርሶ ጥረት ብቻ የሚሳካ ሳይሆን የሁሉም ጥረት የሚጠይቅ መሆኑን የክልላችን ህዝቦችና የክልላችን መንግሥት ይገነዘባል። የኢትዮጵያን አንድነት የበለጠ ለማጠናከርና እድገቷን ቀጣይነት ለማረጋገጥ እንዲሁም የዲሞክራሲ ግንባታውን በአስተማማኝ መሠረት ላይ ለመጣል ለሚያደርጉት ጥረት የክልሉ ህዝቦችና መንግሥት ከእርሶ ጎን መሆናቸውን ላረጋግጥልዎት ይወዳሉ። መልካም የሥራ ዘመንና ስኬታማ የሥራ ዓመታት እንዲሆንልዎ በክልሉ መንግሥትና በራሴ ስም እመኝልዎታለሁ። በዚህ አጋጣሚ ለክቡር ጠቅላይ ሚኒስትራችን ደማቅ አቀባበልና አጋርነታችሁን በዚህ መልኩ ለገለጻችሁ ከሁሉም የክልላችን አካባቢዎች ለመጣችሁ በተለይም ለሐዋሳ ከተማና ለአካባቢው ሲዳማ ዞን ተሳታፊዎች ከፍ ያለ ምስጋናዬን አቀርባለሁ። በመጨረሻም ክቡር የኢፌዴሪ ጠቅላይ ሚኒስትር በዚህ ስታዲየም ለታደመው መሆን መላው ለክልላችንና ለአገራችን ህዝብ መልእክት እንዳስተላልፉ በታላቅ አክብሮት ይጋብዛለሁ። በታላቅ አክብሮት እንቀበላችኋለን። አይቴ ኪሮ ሰሮ ኡማ ፈያንኩም። የተከበራችሁ የደቡብ ብሔር ብሔረሰቦችና ህዝቦች፣ የተከበራችሁ የመንግሥት ከፍተኛ የሥራ ኃላፊዎች፣ የሃይማኖት አባቶች፣ የአገር ሽማግሌዎች፣ የሐዋሳ ከተማና አካባቢ ነዋሪዎች፣ ክቡራትና ክቡራን፣ ታቦር ተራራን ከራስጌ የሐዋሳን ሐይቅ በግርጌ አድርጋ ከዕድሜዋ በላይ በፈጣን እድገትና ግስጋሴ ላይ በምትገኘው የክልሉ መዲና በሆነችው ውቢቷ የፍቅር ከተማ ሐዋሳና
በእንግዳ ተቀባይነት ህዝቦቿ መሃል በመገኘት በዚህ ሁኔታ መልእክት ማስተላለፍ በመቻሌ የተሰማኝ ልዩ ክብር ልገልጽላችሁ እወዳለሁ። የደቡብ ኢትዮጵያ ህዝቦች የኢትዮጵያዊነት በህብረ ብሔራዊ ቀለማት ያጌጡ የአንድነትና የአብሮነት ረቂቅ ሸማ ድርና ማጎኖ የተወዳጀበት የታላቋ ኢትዮጵያ ነጸብራቅ ትንሿ ኢትዮጵያ ናት። የዚህ ክልል ህዝብ እንደ ሌሎች ኢትዮጵያዊ ህዝቦች ሁሉ የረጅም ዘመን ታሪክና የጥንታዊ ስልጣኔ ባለቤት መሆኑ ለኢትዮጵያውያንም ኢትዮጵያን ለሚያውቁ ሁሉ የሚታወቅ ሀቅ ነው። ከአራት ሺህ ዓመታት በላይ የዘለቀ የእንሰትን ጨምሮ የሰብል ልማት እርሻ፣ የሥነ ጥበብና የዕደ ጥበብ ሙያ፣ የተለየ የዘመን አቆጣጠር፣ የተደራጀ ጥንታዊ አስተዳደርና ፖለቲካዊ ሥርዓት ባለቤት የሆኑ ሕዝቦች ያሉበት ድንቅዬ ክልል ነው። ክቡራትና ክቡራን፣ የደቡብ ብሔር ብሔረሰቦችና ሕዝቦች ትናንትናም ዛሬም ኢትዮጵያ ነጻነቷና አንድነቷን ጠብቃ እንድትኖር ከተቀረው የአገራችን ሕዝብ ጋር በአብሮነት በመሰለፍ በተለያየ የጦር ግንባሮች ታላቅ ጀግንነት የፈጸመ ኩሩና ጀግና ሕዝብ ነው። የክልሉ ሕዝብ በቀጣይነትም ኢትዮጵያ ሉዓላዊነቷን ጠብቃ እንድትቀጥል በከፍተኛ የአርበኝነትና የአገር ፍቅር ስሜት የድርሻውን በመወጣት ለሀገራችን ህልውና አለኝታ እንደሚሆን ያለኝን ጽኑ እምነት በዚህ አጋጣሚ ልገልጽላችሁ እወዳለሁ። ይህ በሰላም ለመጡበት ሁሉ እጁን ዘርግቶ ያለውን አካፍሎ መኝታውን ለቆ በአብሮነት ለመኖር ከፊት ተርታ የሚሰለፍ ድንቅ ባህል ያለው ህዝብ ነው። በሀገር ባለቤትነትና በማንነታቸው ኮርተው ከሌሎች የሀገራችን ህዝቦች ጋር በወንድማማችነትና በጋራ ለመኖር ለዘመናት ያካሄዱት የአርበኝነት ተጋድሎ እና የከፍል መስዋዕትነት የምንዘክረው ብቻ ሳይሆን ዘብ የምንቆምለት ዓላማም ጭምር እንደሆነ ላረጋግጥላችሁ እወዳለሁ። የሲዳማ፣ የወላይታ፣ የጉራጌ፣ የቀቤና፣ የሃዲያ፣ የማረቆ፣ የስልጤ፣ የጌዴኦ፣ የዳውሮ፣ የጋሞ፣ የጎፋ፣ የየም፣ የአይዳ፣ የባስኬቶ፣ የከምባታ፣ የአላባ፣ የጠምባሮ፣ የዶንጋ፣ የቡርጂ፣ የኮንሶ፣ የደርሼና ኮሬ ህዝቦች ያደረጉትን የሞት ሽረት ትግል በማስታወስ የእናንተ ታሪክ የሚያበቃ ሳይሆን የከፋ፣ የቤንች፣ የሸካ፣ የመኢንቲና የደቡብ ኦሞ ህዝቦች እስከ አድዋ ጦርነት መባቻ ድረስ ገባርነትን ለመከላከል ችለው እንደነበር ብቻ ሳይሆን ለመብት ለነጻነታቸው ያደረጉት ተጋድሎ ሁሌም በኢትዮጵያ ታሪክ ውስጥ ደምቆ የሚዘከር መሆኑን ላረጋግጥላችሁ እወዳለሁ። ይህ ክልል በልዩነት ውስጥ አብሮ መኖር እንደሚቻል ያስመሰከረና አርያ መሆን የቻለ ክልልና ህዝብም ጭምር ነው። በልዩነት ውስጥ ጠንካራና ጽኑ የሆነ አንድነት ያለው እንዲሁም ግሩም የሆኑ የጋራ እሴቶች ባለቤት የሆነ ህዝብ መኖሪያ ክልል መሆኑ ለኢትዮጵያ ሁሉ በምሳሌነት የምንገልጸውና በየዕለቱ የምንማርበት ህዝብና ክልል መሆኑን እንዲሁ ልገልጽላችሁ እወዳለሁ። የደቡብ ኢትዮጵያ ህዝቦች የየራሳቸው ቋንቋ፣ ባህልና ታሪክ ያላቸው መሆኑ እንደተጠበቀ ሆኖ ለአብነት ያክል በባህላዊ የቤት አሰራር፣ የእንሰት አመራረትና ዝግጅት፣ በተለያየ ጣዕም የሚዘጋጅ ክትፎ፣ እነዚህን ሶስቱን በማዋሃድ በህዝባዊ በዓላት አከባበር እንዲሁም በአገር በቀል እውቀቶች አጠቃቀምና በመሳሰሉት
ለበርካታ ዘመናት የዘለቀው ኢኮኖሚያዊና ማህበራዊ ግንኙነቶች የክልሉን ህዝብ የሚያስተሳስሩ የጋራ ሴቶችና ለተቀረው ህዝብም በመሳሌነት የሚገለጹ መሆናቸውን ሁላችንም እንገነዘባለን። የክልሉ ህዝብ ለረጅም ዘመናት ሲተዳደርባቸው የነበሩ የየራሱ የተደራጀ ጥንታዊ አስተዳደርና የፖለቲካ ስርዓት ያለው ብቻ ሳይሆን የራሱን መሪ የሚሰይምበት፣ የስልጣን ርክክብ የሚያከናውንበት፣ የሐሳብ ልዩነቶችን የሚያስተናግድበት፣ ግጭቶችን በሰላማዊ መንገድ የሚፈታበት፣ በቋንቋው የሚዳኝበት፣ ማንነቱ የሚገለጽበት፣ የጀግንነት ተግባር የፈጸሙትን የሚያበረታታና የሚሸልምበት የዳበረ ጥንታዊ ባህላዊ አስተዳደር ስርዓት ባለቤት መሆኑ ታሪክ ብቻ ሳይሆን ዛሬም አባቶቻችን በዚህ መድረክ ሲያልፉ በምርቃትና በውዳሴ ያሳዩት ድንቅ ትዕይንት የባህላቸው አንድ ማሳያ ስለሆነ በዚህ አጋጣሚ የሲዳማን ሽማግሌዎችና ያደረጉትን ልዩ የምርቃት ስርዓት በታላቅ አክብሮት የምመለከተው መሆኑን ልገልጽላችሁ እወዳለሁ። አልፎ አልፎ በራስ ውስጥም ሆነ ከአጎራባች ወንድሞች ጋር የሚከሰቱ ለህይወትና ንብረት ውድመት ምክንያት የሆኑ ግጭቶችን በማስወገድ ጥንታዊ ባህላዊ ስርዓቱን በማጠናከርና በመጠቀም ህብረ ብሔራዊ አንድነታችንን ለማስቀጠል የበኩሉን አስተዋጽኦ እንደሚያደርግ ከዚህ ኩሩ ህዝብ ቅንጣት ታክል ጥርጣሬ እንደሌለኝ ላረጋግጥላችሁ እወዳለሁ። በዚህ ረገድ የፌዴራል መንግስት ከክልሉ መንግስት ጋር በመሆን አበክሮ የሚሰራ መሆኑን በድጋሚ ላረጋግጥላችሁ እወዳለሁ። ክብራትና ክብራን፣ ክልሉ በአመዛኙ የመሬት ጥበትና ከፍተኛ የህዝብ ቁጥር መጨመር ከሚስተዋልባቸው የሀገራችን ክፍሎች መካከል አንዱ በመሆኑ በክልሉ የተመዘገበው ፈጣን እድገት የሁሉንም የክልል ነዋሪ ተጠቃሚነት ማረጋገጥ እንዳላስቻለ ከህዝቡ የዕለት ተዕለት ኑሮ የምንረዳው በመሆኑ በጤና፣ በትምህርት፣ በመንገድ፣ በመብራት፣ በውሃና ሌሎች መሰረተ ልማቶች ለማዳረስ የተደረገው እንቅስቃሴ ረጅም ርቀት መጓዙ የሚካድ ባይሆንም ከህዝብ ፍላጎት አንጻር ግን ገና ብዙ መስራት የሚጠይቅ ሰፊ ክፍተቶች ያሉብን መሆኑን መንግስት በውል ይገነዘባል። ይህ ሁኔታ ለመለወጥ የፌዴራል መንግስት ከክልል መንግስት ጋር በመሆን በየትኛውም ደረጃ ስራ ሳይንቁ ሰርተው ለመለወጥ ደፋ ቀና የሚሉ የክልሉ ህዝቦች ከጎናችን በማሰለፍ በአጠቃላይ የክልሉ ህዝብ ህይወት በተለይም የወጣቱን ህይወት የተሻለ ማድረግ በትጋት እንደምንሰራ ላረጋግጥላችሁ እወዳለሁ። እዚህ ላይ ግን አንድ ልብ እንለው የሚገባ ጉዳይ ወንዝ ዳር ቆሞ የምትጠጣው ውሃ ከሰማይ እስኪዘንብ እንደምትጠብቅ ወፍ እግርና እጃችን አሳስረን በመቀመጥ መና ከሰማይ የምንጠብቅ ሳይሆን እየለፋን እየተጋን በትጋታችን ልክ ውጤታማ የምንሆንበት ነገር እንዲፈጠር ወጣቶቻችን በከፍተኛ እልህ እንድትተጉ ከአደራ ጭምር ላሳስብ እወዳለሁ። የደቡብ ክልል ህዝቦች ታታሪ ሰራተኝነት፣ ድንቅ የመቆጠብና የመሻሻል መንፈስ ከራሳቸው አልፈው ለበርካታ ኢትዮጵያዊ አብነታዊ ተምሳሌት መሆናቸው ይታወቃል። ይህ ህዝብ ጠንክሮ የመስራትን ብቻ ሳይሆን የመተባበርና መደጋገፍን ዋጋ አስቀድሞ በመረዳት ባንክ ሳይፈጠር፣ አክሲዮን ሳይመጣ፣ ሴፍቲኔት ሳይቋቋም በፊት ባህላዊ የዕቁብና የዕድር ስርዓትን የመሰረተ ለተቀረው የአገራችን ህዝቦች ያሸጋገረ ድንቅ በህብረት የሚያምን ህዝብ መሆኑ በውል ይታወቃል። በዚሁ ባህላዊ ስርዓት ትንታኔ አያሌ የክልሉና የአገራችን ህዝቦች ችግር ማሸነፍ እንደቻሉት ሁሉ የዛሬው ትውልድም የአባት አያቶቹን ታታሪ ሰራተኝነት እንደ ድንቅ የመቆጠብና የመሻሻል መንፈስ ከመተባበርና መደጋገፍ ስርዓት ጋር በማስተሳሰብ ለራስ
ለቤተሰብ ለክልልና ሀገራዊ እድገት የልማት አርበኛ እንዲሆን በዚህ አጋጣሚ በታላቅ ትህትና ጥሪዬን ላቀርብላችሁ እወዳለሁ። ከዚህ ቀደም በውጭ አገር ሰዎች የተያዙ የንግድ ስራዎችን በአገር ዜጎች መተካትና ሀገርን እጅ ከመጠምዘዝ የታደጉ በቤተሰብ የሚመራ ንግድ በኢትዮጵያ አስተዋወቁ ቀደምት የልማት አርበኞች እንደነበሩ የዛሬዎቹ የዚህ ክልል ህዝቦች በመረዳዳት መታወቂያቸው የሆነውን ታታሪ ሰራተኝነት ሀገር ወዳድነት በውስጣችሁ ያው መንፈስና የጉዞ አቅጣጫ ተቋሚ ኮምፓስ በማድረግ ለሀገራችሁ ሰላም ዴሞክራሲና ልማት ዘብ በመቆም ታሪክ ተሰሩ ዘንድ ጥሪዬን አስተላልፋለሁ። ለኢትዮጵያ ብቻ ሳይሆን በደቡብ አፍሪካ የሚገኙ የዚህ ክልል ተወላጆችና ወጣቶች ታታሪነት ሥራ መለወጥ ትብብር ምን እንደሆነ ለደቡብ አፍሪካ ህዝቦችም ያስተማሩ የሚያኮሩ ዲያስፖራዎች የፈለቁበት ክልል መሆኑን ላረጋግጥላችሁ እወዳለሁ። ውድ የደቡብ ብሔር ብሔረሰቦችና ህዝቦች ይህ ክልል በመንደር በአከባቢ ያልታጠረ አድማስ ተሻግሮ አብሮ የመኖር ባህል ያለው ብቻ ሳይሆን በግለሰብና ማህበረሰብ መካከል ተፈጥሯዊ ሚዛን ጠብቆ የሚኖርበትን ሀገር በቀል የግብርና የተፈጥሮና ጥበቃ እንዲሁም የህግ አስተዳደር ስርዓት ዛሬም ድረስ ማዝለቅና ለትውልድ ማሸጋገር የቻለ ታላቅ ህዝብ ነው። በዚህ ክልል የስምጥ ሸለቆ ትሩፋት የሆኑ የተለያዩ ሀብቶች ለአብነት ያህል አባያ፣ ጫሞ፣ ሐዋሳ፣ የሩዶልፍ ሐይቆች፣ ኦሞ ወንዝና ሌሎችም የሚገኙበት ከመሆኑ በተጨማሪ ክልሉ በዓለም አቀፍ ደረጃ እውቅና ያገኙ የሚዳሰሱና የማይዳሰሱ ቅርሶች ለአብነት ያህልም የኮንሶ እርከን ስራ፣ ጥያ ትክል ድንጋይ፣ የከፋ ጫካና ቡና፣ የሲዳማ ፍቼ ዘመን መለወጫ፣ የታችኛው ኦሞ ሸለቆ መካነ ቅርስ፣ የጌዶ ጥምር ግብርና ተጠቃሽና ዋነኞቹ ሲሆኑ ፍቼ ጨምበላላ የሀገራችንም ልዩ ድምቀት መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። እነዚህ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፋይዳ ያላቸው ሀብቶች የክልሉን ህዝቦች ተጠቃሚነት ማሳደግ ለሚችል ልማት መነሻ ብቻ ሳይሆን ደቡብንም ኢትዮጵያንም እስትንፋስ የሚሰጥና አንድነታችን የሚያጎላ ሕያው ዘላቂ ህዝቦች የሚያደርጉ ታላቅ ሀብቶች ስለሆኑ እንደ ድልብ ሀብትነታቸው ኢትዮጵያ የሚጠቀምባቸው መሆኑን ላረጋግጥላችሁ እወዳለሁ። በመጨረሻም በተለመደው የእንግዳ ተቀባይነት ባህሉ ዳኤ ቡሾ የተምቢ ሐሹ ሶሮ ያታ ሀባይቱማ ዋቶ የምጠብኝ በላለደንታ ከአፈር ንተን አሻም በማለት በፍጹም ፍቅር እጁን ዘርግቶ መርቆ ለተቀበለኝ የደቡብ ብሔር ብሔረሰቦች ህዝቦች ታላቅ ፍቅርና ክብር እንዳለኝ ልገልጽላችሁ እወዳለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ልጆቿን ይባርክ። አመሰግናለሁ። ገለቴሞ ጠቅላይ ሚኒስትሩን እጅግ አድርገን እናመሰግናለን ላስተላለፉልን መልእክት፣ እንዲሁም ክቡር ርዕሰ መስተዳድሩንም ጭምር ያለን ትልቅ አክብሮት መሆኑን እንገልጻለን። በመቀጠል ለጠቅላይ ሚኒስትሩ ከክልሉ ማለትም ከደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መንግስት የተዘጋጀ ስጦታ አለ። ይህን ስጦታ እንዲያበረክቱልን ክቡር አቶ ደሴ ዳልኬን ገብዛለሁ።